እንግዲህ ሰፊው ደቡብ የተባለው በርካታ ብሔሮችን ብሔረሰቦችን የሚይዝ ነው። አብሲኒያ ያልናቸው በዘልክ ጥቅት ማይባሉ ቢሆንም በጂኦግራፊ በህዝብ ቁጥርም እጅግ አነስተኛ እንደሆነ ነው የምናውቀው። ለመጥቀስ ያህል በቅርብ የተገነጠለችው ኤርትራም እዛ ውስጥ አለች። ትግራይ አለ፣ አሁን ክልል ተብሎ የሚጠራው። በተመሳሳይ መልኩ አማራ አለ፣ አሁን ክልል ተብሎ የሚጠራው። በአጠቃላይ የአብዚኒያ ካምፑ ይሄን ነው የሚይዘው። ይሄ እንደዚህ ሆኖ ደቡቡ ፖለቲካ ሚና እንዴት ነበር? ለምሳሌ ሜዲቫሉ ሞቶሎሚ እንዳነሳው የዳሞት ኪንግደም የሌሎች ነበሩ። ግን እንዳጠቃላይ የኢትዮጵያ አካል ባይሆንም ያን ኢትዮጵያ ይባል ግዛተ መንግስት ባይመሰረትም መንግስትን በራሱ ባይኖርም ሚናቸው እንዴት ነበር? ባሉበት በነበሩበት ሰፊው ደቡብ ኦሮሞ፣ ጉራጌው፣ ስልጤው፣ ወላይታው፣ ቤንሻንጉሉ፣ ሶማሌው፣ አፋሩ እንዴት ነበር ሚናቸው በያሉበት? እሺ፣ ጥሩ ጥያቄ ነው። አጠራጠር አድርጌ ልመልስልህ። ሰዓት እንዳልወስድ ልግደው። የሞቶሎሚ ያላቸውን አንዳንድ ነጥቦች የበለጠ ላጠናክር። ለምሳሌ ኢትዮጵያ የሚለው ቃል ብዙ ጊዜ እንሰማለን አይደል? መጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ ተጠቅሷል እንደዚህ ነው ምናምን ሲባል፣ ለምሳሌ ብሉይ ኪዳን ሲጻፍ በዕብራይስጥ ቋንቋ ነው የተጻፈው፣ የተወሰኑት በአረማይክ ተጽፈዋል። አዲስ ኪዳን ደግሞ ሲጻፍ ያው በግሪክ ቋንቋ ነው የተጻፈው። በዕብራይስጥ ቋንቋ የተጻፈው ብሉይ ኪዳን የግሪክ ሰባ ሊቃናት ሰብቱዋጀንት የሚባሉት ማለት ነው፣ ሰባ ሊቃናት የሚባሉ ሰዎች ተርጉመውታል ወደ ግሪክ ማለት ነው። ስለዚህ ኦሪጂናል ሲጻፍ በዕብራይስጥ ቋንቋ ነው የተጻፈው። ለምሳሌ ለኦሪጂናል ቴክስቱ የቀረቡ ቴክስቶች በኩረ ጽሁፎች የሚባሉ አሉ። ለምሳሌ ትንቢተ ኢሳያስ ሺህ ዓመታት ያስቆጠረ በኩረ ጽሁፉ ለምሳሌ በቁፋሮ ተገኝቷል። ማንም ሰው ጉግል አድርጎ ማየት ይችላል። ይህን ፊት ለፊት ያለ መረጃ ስለሆነ ኢትዮጵያ የሚለው ቃል ኩሽ ነው የሚለው በግሪክ ውስጥ ግን ኢትዮጵያ ማለት ባይዘ ጥቁር ፊት ያለው ማለት ነው። እና ሰምሃው ምን አድርገው ነው የሚያስቡት? የመሬት ጠፍጣፋ አልነበረች። ሄደህ የመሬት ጥግ ላይ ስትደርስ ጥቁር ህዝቦች፣ ጥቁር ሰዎች ያሉበት አካባቢ አለ እና የመጨረሻው የዓለም ጥግ አድርገው ነበር የሚያስቡት ኢትዮጵያን። የነ ሄሮዳተስን ምናምን እንትን ስታነብ እንደዛ ነው ፒክቸር የሚያደርጉት። ይህንን አካባቢ ጥቁር ህዝብ ያለበትን አካባቢ ኢትዮጵያ ብለው ይጠሩታል እነሱ፣ ጥቁር ፊት ያላቸው ሰዎች ማለት ነው። ስለዚህ ኩሽ የሚለውን ሲተረጉሙት የሰባ ሊቃናት የሚባሉት ወደ ግሪክ ሲመልሱት ኢትዮጵያ የሚለውን ኢትዮጵያ የሚለውን ቃል ተጠቅመዋል። ከዛ ወደ አማርኛ መጽሐፍ ቅዱስ ደግሞ ሲመለስ የዕብራይስጡን ቅጂ ሳይሆን የተጠቀምነው የግሪኩን ቅጂ ነው የተጠቀምነው። ዊች ሚንስ ኦሪጂናሉን ሳይሆን የተጠቀምነው ወደ አማርኛ ለመመለስ የኦሪጂናሉን ግሪክኛ ትርጉም ተጠቅመን ነው ወደ አማርኛ የመለስ ነው። ስለዚህ ይሄ የሚታወቅ ነገር ነው። አሁን አንዳንድ ሰው ምናምን አያሉ እንደዚህ አይነት መረጃዎች ሲወጡ ትሮል ለማድረግ ምናምን ሲሯሯጥ፣ ግን ኢትስ ፋክት ኢትስ ዋን ክሊክ አዌይ ሄዶ ማረጋገጥ ለራሱ ይችላል መረጃውን ማለት ነው። ስለዚህ ኦሪጂናሊ ኩሽ ነው የሚባለው። የኩሾች መኖሪያ ነበረ ይሄ ምድር፣ ምንም እንትን የለውም። ይህን ለማጠናከር ፈልጌ ነው። ወደ አንተ ጥያቄ ስንመጣ የሰፊው ደቡብ ሚና ምን ነበረ? በጋራም ሚና የነበረው ጊዜ ነበረ፣ በተናጠልም ሚና የነበረው ጊዜ ነበረ። ለምሳሌ ዘመነ መሳፍንት ብለው እነሱ የሚሉት የታሪክ ዘመን ካየ ዘመነ መሳፍንት አይደለም እኮ ቤዚካሊ ማለት። ዘመነ መሳፍንትን ከመጽሐፍ ቅዱስ ነው የወሰዱት ተርሙ። የእስራኤላውያን ተበታትነው ምናምን የተለያዩ እንትኖች የነበሩበት ጊዜ ማለት ነው። ሁሉም በየእንትኑ የሚያድርበት የነበረ ጊዜ ነው እና አንድ ማዕከላዊ መንግስት ያልነበረበት ጊዜ ማለት ነው። ያንን ነው ኢሚቴት ለማድረግ የሞከሩት። አልነበረም፣ ዘመነ መሳፍንት አልነበረም ማለት የሚያስተዳድር አካል ነበር ማለት የበላይ ስልጣን የነበረው አካል ነበር። ያ ምንድነው? የየጁ ኦሮሞ ነው። የየጁ ኦሮሞ ስልጣኑን ይዞ ጎንደር ድረስ ሄዶ ይሄ ጎንደርን ንጉስ የሚያወርደው የሚሾመው የየጁ ዳይናስቲ ነበረ። የየጁ ኦሮሞ የወሎ ኦሮሞ ነበር። ስለዚህ አሁን ቅድም ባልነው በፍትሐ ነገስት ታሪክ ላይ በሰለሞኒክ ዳይናስቲ ታሪክ ላይ ጣልቃ የገባ ነገር ነው የሆነባቸው። ስለዚህ ምንድነው ያሉት? በቃ ማዕከላዊ መንግስት ያልነበረበት አንድ ንጉስ ያልነበረበት ሁሉም በየቤቱ የሚያደርበት ጊዜ ነበር ብለው ፖርትሬ ለማድረግ ሞከሩ። ዛት ወዝ ኖት ዘ ፋክት። ግን ፋክቱ የነበረው የጁ ዳይናስቲ ሩል የሚያደርግበት ጊዜ ነበር።
በጣም እኮ እንትኑ ሂፖክሪሲው ራሱ ግብዝነቱ ይገርማል። አንድ አንድ አሁን ተክለ ጻድቅ መኩሪያን ወሰድ እንግዲህ ታሪክ ጻፊው አጼ ቴዎድሮስ ነው ኢትዮጵያ ታሪክ የሚል መጽሐፍ አላችሁ። አጼ ምኒልክ ነው ኢትዮጵያ ታሪክ የሚል መጽሐፍ አላችሁ። ግራኛ አመድ ነው ኢትዮጵያ ግራኛ አመድ ጋር ሲደርስ ወረራ ትሏል። በጣም የሚገርም ነገር አጼ ቴዎድሮስ ከመነሻው ከተነሳበት ጊዜ ጀምሮ እስከ ሞተበት ጊዜ ድረስ ያስተዳደረው አካል አሁን ኢትዮጵያ ተብላ በመተታወቀው ካርታ ማለት ነው ያስተዳደረው አካል እንትን ቦዲውን እንትኑን ግዛት ስፋቱን ብታዩ በጣም ጠባብ እዚህ ግባ ማትባል የግንባር ስጋ መሬት ነው ያስተዳደረ የቆየው። ግራኛ አመድ ከተነሳበት ከታች ከሶማሊያ አካባቢ ተነስቶ እስከ ላይ እስከ ኤርትራ ድረስ ለ10 ምናምን አመት ተገዝቷል። የሚገርም ማለት ነው። ግን እሱ የኢትዮጵያ ንጉስ አይደለም። ምክንያቱም በሰለሞኒክ እንትን ውስጥ ስለሌለ ማነው በነሱ ታሪክ ውስጥ በተፈጠረው ታሪክ ውስጥ ስላልገባ የለም እሱ። ኤንዌስ ሚናቸውን እናስተውስ ስለተባለ ሁሉም የየራሱ ሚና ነበረው። ኦሮሞ እንደ ጭራቅ ሚስላት እንትን ውስጥ አኮሞኒ የምትባል ሴት ንግስት ነበረችው ማለት ሴት አስተዳዳሪ ነበረችው። በጣም ሰፊ ቦታ እንትን ያለች ማለት ነው። እንደ ፕሮፌሰር መኩሪያ ቡልቻ ያሉ ጻፊዎች እንደውም አንኮ በር የሚለው ራሱ የአንኮ በር ነው ብለው ነው እንትን የሚሉት። አንኮ በር የሚባለው ቦታ ራሱ የእሷ እንትን የነበረበት ነው የአንኮ በር ነው የሚል እንትን ሁሉ ይሰጣሉ። ኤኒዌይስ ሁሉም የየራሱ ሚና ነበረው በዛ ውስጥ። የእኔ ፖይንት የአንዳችንን ታሪክ ብድግ አድርገን ይሄ የግዛተ መንግስቱ ታሪክ ይሁን አንበል ነው የጥያቄው። እኮ ኢትዮጵያዊ ማን ነው እንዴት ነው የአንዱን ታሪክ አንሰው የእናንተም ካልሆነ በግድ ካልወሰዳችሁት እኮ ነው የተባል ነው። እና ኤኒዌይስ ታሪክ ነበራቸው፣ የራሳቸው ፖለቲካ ነበራቸው፣ የራሳቸው አስተዳደር ነበራቸው፣ በጋራም ነበራቸው። እሱ እንዳለው ለምሳሌ በዳቦት ኪንግደም ጊዜ በተናጠልም ደግሞ የራሳቸው ታሪክ ነበራቸው። የሸዋ ሱልጣኔት ነበረ፣ የአዳል ሱልጣኔት ነበረ፣ በጋራም የነበሩበት ጊዜ ነበረ። ከአቢሲኒያም ጋር ኢንካውንተር የነበረበት ጊዜ ነበረ። የአቢሲኒያ ፓወር የበለጠ ጊዜ የገበሩበት ጊዜ ነበረ። እነዚህ የበለጡ ጊዜ እንዳልኩ ደግሞ ግራኛ አመድም ያስገበረበት ጊዜ ነበረ። የጎንዮሽም ታሪክ ነበራቸው። በዛ መልኩ ነበር የነበረው። ጥሩ። ሌላው ምናልባት ከዚህ ጋር በተያያዘ ዶክተር ደረጀ መኮንን የሚባል ሰው ከሪዮት ሚዲያ ጋር ባደረጉት ቃለ ምልልስ አሁን ያለው አቢሲኒያ የተባሉቱ ኢትዮጵያ ውስጥ ስለ ብሔረተኝነት ለማውራትም ስለ ዜግነት ለማውራትም ሱፐር የሆኑት እነሱ ናቸው፣ የተሻሉ ብቁ የሆኑት እነሱ ናቸው። ሌላው ሁሉ ሰፊ ደቡብ ብለን ያነሳናቸው ስለ ብሔረተኝነት ለማውራትም ስለ ዜግነት ለማውራትም ያልበቁ ናቸው፣ ያልደረሱ ናቸው። አሁንም ቢሆን ተስፋ የምጣልባቸው እነዚያ የአቢሲኒያ ካምፕ ናቸው የሚል ምላሽ ሰጥቷል። እንግዲህ አዲስቷ ኢትዮጵያ ላይ ያለን ከ120 ዓመት ከ130 ዓመት ወዲህ በተገነባች በተመሰረተች ሁላችንም ምናልባት ትመለከተናለች በምትባል ኢትዮጵያ ውስጥ ያለን በዚህ ዘመን እንኳን እንደዚህ አይነት አሳሰብ አለ ማለት ዜጋ አይደሉም ጭምር ወደ ማለት የደረሰበት ሁኔታ እናያለን። ይሄ የአንድ ግለሰብ አመለካከት የአንድ ግለሰብ አስተሳሰብ ብቻ አይደለም። ቅድም እናንተ ሁለታችሁም እንደተቀሳችሁት ተጽፎ የታሪክ አካል ሆኖ የተቀመጠ የከሌ ጎሳ የከሌ ብሔር የከሌ አካባቢ ብቻ ይሄ ነገር ማስተዳደር አለበት መምራት አለበት ንግስናው ገዥነቱ ከእጁ መውጣት የለበትም የሚል ሰንሰለት የተዘረጋበት ሀገር ላይ ነው ያለ ነው። ይሄ እየሆነ ባለበት ሰፊው ደቡብ የት ጋር ነው ያለው? በዚህ ዘመን ድረስ እንደዚህ እየተባለ ከሆነ ሰፊው ደቡብ የት ጋር ነው ያለው? በእርግጥ ኢትዮጵያዊ ነው ወይ? ስለ ማንነቱ መናገር ካልቻለ፣ ስለ ብሔሩ መናገር ካልቻለ፣ ስለ መብቱ መጠየቅ ካልቻለ፣ ለዛውም ያልደረሰ ነው ያልበቃ ነው ተብሎ በዚህ በአንደኛው ክፍለ ዘመን ሌላ ታርጋ ከተለጠፈበት የት ጋር ነው ያለው? የት ሀገር ነው ያለው? እዚሁ ሀገር ውስጥ አለ ሰፊው ደቡብ? እኔ እንደውም ፖዚቲቭሊ ነው ያየሁት። እውነቱን ለመናገር ማለት እንትን አይደለም እኔም እኮ አሁን ተመሳሳይ ነገር ሆኖ እያልን ያለ ነው። እኛም ማለት አሁን የኢትዮጵያ ታሪክ ታሪካዊቷ ኢትዮጵያ ሂስቶሪክ ኢትዮጵያ የምትባሏ የኢትዮጵያ ሀገረ መንግስት 3000 ዓመት የሞላት እንደዚህ የምትባሏ በተባለችበት መንገድ እነሱ እያሉ ባሉት መንገድ ከሆነ እውነት ነው ዳፊት ሰፊው ደቡብ አባል አይደለም፣ የዛ ሜምበር አይደለም። ሰፊው ደቡብ የራሱ ስቴት ነበረው ነው እያልን ያለ ነው እኛም በሚባለው መልኩ ከሆነ ማለት ነው። አይ ሁሉንም ኢንክሉሲቭ የሆነና አዲስ ኢትዮጵያ ኢንኮርፖሬት ሁሉንም ያደረገች ኢትዮጵያ መስርተናል ተብሎ እሱ በተባለበት ሁኔታ ከሆነ ሀሳቡ የቀረበው ልክ አይደለም።
جن بتاريخها إيتوا إثيوبيا أكلن النسوة ميلو تي فتانة قصلي بالله شوي نسي إثيوبيا إذا ممبرنن جن بيجا على المني على سب سفيرة بوب إذا ممبر أي مسلين سو سو بس ما ركوا أنا ماله سمي كأنا ما شو نسأل تيهم ثمان تشلا سفيو دبوب وندا لهونو يا بسينين ينقصات بتر بجات شو تبتوا ينبر وكالات برقات برقات يا سادرم يا مرارم يهونا لما تشنال أنا ما أجن يساك لي ألوتن سرعتي زوم التل جن وتي ثمانة شو مالت تشال الوقت كلاي يا سفيو دبولو ده وبوار اللهم أبسينيو يا أبسينيو كامب كم سرعة تجمرو يا يالفهم يهون كي أسرس من ثمانية وشو بفيت يعني برو تاريخهم تركتم ينور كذا بوها لي تفترهم يكمت بس زهول لو مهلو تي ثمانة شو مالت تشال بقماش تي ثمانة شو لمسالي Abyssinia was a dependent colonial state. Belila colonial power lay Tantarsa, Leruchuber, Fertama Kendu Bala Chok, Nigajagarush, lay Tantarsa, Kennesu, it or Messaria was da, Ken France and Nakanglis, it or Messaria Arda Aginta, look in the Belgium, Malatan, Belgium, Baraswak, Norata, Congo, Menam Zimeta, and Telechu, Malatan, dependent colonial state number. She's a payment designer. براسو أكمل برات ما بيسينيا مالتهم ده وبولا ماسك بر ما أتجزيم ثم مكرو تمل سؤال قارل جن يا بفرنسا إن ب إنجليز مكاكلي اللون يا أنتن بورس أنت استراجل بمتكم بقف يطور مساري عين تا ده وبوني أسقب برالج من متي ياك اللو بصفات بجغرافي صفاتهم بس بكوترم كهتف بلا اقتصادي بل توصفيه ده كابيسينيا ماتم ببزاتهم بصفاتهم كانتها بهتف ميبلت أكال أسقب رال كذا سماو ستيت مي مثل نجر أنا ما نتشون أسيميت الرجال لما كتر مكره جنا أسيميليشن يتساكن برا يلتا ساكم سرال تساكا نوعهم ده بلا يمتهاشوا بزوز بوش ولا يتا ورومو سومالي بنام متلاش بزوش ما نتشون تبقوا مكويه تشالوت بالنسو بقوف اللغة تعلم بالنسو كرنة تعلم سلال شاولو إلى من أنت اليوم يوم هي وتيث ما تتحجون يوم يسايو عاجين تعلم ما تعلم ترو ما تعلم كذي قالوا تهذا أنت سنة تاي ولا كدمة تكاس كوتي دكتور درجة ما يكون نجقر من الوقت بزي زمن يعلنن تولد يمتنا اليوم لا من تعلن يبني عصام مكنيتهم ولا يتم بت كارلو تياكي كارلو ورموم تياكي كارلو ليلوم تياكي كارلو ما نسات شلال ما تياكي شلال يمتى يكوعن يهونن بهير عارلم يهونن غوس عارلم يهونن كلل عارلم إذا شاكر له هيك جسلا له هيك النم تايكو هيك يملون ما فسأ مالبت لسه تاني قبل يمل تياك أنا كذا على فين قريلم نقدر جن لزام تياك بهون سفيو دبوبو بقايد اللهم من ناقر أيش اللي مورات أيش اللي متأيك أيش اللي مايك قبل منه يثبالي الله هي بالبت أجر سفيو دبوب زيجانوي بالهاجر نوي Ethiopia. በአዲስቷ ኢትዮጵያን ለመገንባት በተከደበት ሂደት የተፈጸሙ አትሮሲቲዎችን ቅዱስ ነው ብሎ ይወሰደ ማለት ነው። ጦርነቱን ቅዱስ ጦርነት ነው ብሎ ነው የተነሱት። ጦርነቱን ሃይማኖታዊ ብሎ ነው የተነሱት። ያንን መቀበል ማለት ነው። ያንን ኢንዶርስ ማድረግ ማለት ነው። ለምሳሌ ተክለ ጻድቅ መኩሪያ በግልጽ እንደጻፈው የምንልክ ክርስቲያን ወገኖች ሲመጡ የወላይታ ንጉስ ክርስቲያን አይቶ ስለማያቅ ኤልፍ ፈረሰኙን አስከትለው ጦርነት ገጠሙ ይላል እዛው ራ በራሳቸው ትርክትና በራሳቸው መጻፍ ላይ ያለው ነው ምነግር ስለዚህ ጦርነቱ የክርስቲና ጦርነት ነበር ማለት ነው ሃይማኖታዊ ጦርነት ነበር ማለት ነው በነገራችን የፒያሳው ጊዮርጊስ ወደ አድዋ ሄዷል ከመባሉ በፊት ወደ ወላይታ ነው የዘመተው 100 ምናምን ሺ ወላይታ حزب ቅዱስ ጦርነት ነው ሃይማኖታዊ ጦርነት ነው ከራሽያ ኮ የራሽያ ፓትራሪክ ምንልክ ከራሽያ የገዛውን መሳሪያ ባርኮ ነው ይላከው ለምን እስላማዊ ፍራ እግዚአብሔር የሌላቸው ክርስቲያን ያልሆኑ አረማዊ ህዝቦች ስላሉ እነሱን ክርስቲያን ለማድረግ ተብሎ ማለት ነው ስለዚህ እሱን እንዶርስ ማድረግ ነው እዚ ላይ ነው እኔ ጥያቄ ያለኝ እጅግ በጣም
أنجب غابي قدايو تشالو حيمانوت وراري هونو يكرر بتاريك نو يالن لنافر بتي جبان برجت زندروم يايجن حيمانوت مني أكل وراري إندنا برين إندو أندني يعني يتس أفون أجر إندو سمفيني وتصفوتيون من أمني يملت ياكنا برين جن زندرو لمسألة ما تكره لا بقولس يا ما يا حيمانوت تقاماتن مين عايتنا بقولس يا تكره هز بندت أفاد يا كونات كائنات كيساوس تباب أسات وتوسي سبقو سمتنا سلزي النزي سواج كدست أورنت نم بوندم يدم لاي كدست أورنت ولا جستفاي بهم تارق بات ما ننت نا تارق إذا إيه نبني لاي لبج عن كمتا إيه تارق تاليان تاليان كوي ولا يتان ما تومنا منشي كوال قد دلهم بنا قراج تاليان بور ربط جزي يولا يتاز كتاليان قابنا برو تورنت يموتو إيجك بتأمي أنا سأناو كمني لكانز أرمالة ترى كدوزم تورنت بلو على متام تاليان كذا كبار ما دو رزيس كمت أدرس so إهنن أوكن نامست أتنا إهنن أوكن نامست إيه ما كنا نالبت ما وجز نالبت بمياس أزنون يتابع ديسيتو إثيوبيا ناو ي ي أروجي تو إثيوبيا مسرحنا ماستر مايندنا يملو يتغري حزبوا جاهون بزيت ركت واغا كفلو يالبت هنيتا نو يالو so لنسوم لمسرحوچوم علاواطم إيه أكايد النسوم إنيا كنت بلن باي يالن بايناتشن يايين بجوراتشن يسمان راس ألولا كتغري تنستو يولايتان حزب لمچفچف سراويت يزو زمتو أديسوتيوان إثيوبيان فترات زاره ين راس ألولا سفر يتن داله باكابي سو ينور أينور بمماي تاوك بتونيتانو يتدرسو سلزي إثيوبياوي ما نو يملو ي أبيسينيا يوم چمرت ياك بهون بث تايم لاي هونن نو بنغراتشن يمن نارو so قوم بلن راساتشن ما يتيالبن بوينت سكتل أديسيتو إثيوبيا لا ي ي سفيو دوب منا چكونا نو يمن لك تكونا نو يكتلو من دنا ولي ينتو لو لاي تاهز استمر الله وردان النورا لك فاهز من دنا ولي ينتو كفا ودى إثيوبيا بحيل سكالاكل بزوسو نو يموتو يسيشفة جفو استيتو نو ياتو استيتو التمال سلتم لكفا استيتو التمال سلتم لو لاي تا تكونا بتاهم تتناكرو قتلو قوانقو موتو ቋንቋዎችን በየብሔር ብሔረሰቦችን ቋንቋዎች ለመግደል ብዙ ስራ ተሰርተው ባህል እንዲጠፋ ተሰርተው በጣም ብዙ ነገር በህዝቡ በደል ደርሶ ይሄንን ቁስል ሳናከም ይሄንን ግሎሪፋይ እያደረግን ያለንበት ሁኔታ ነው ያለው ምን ያክል ተሳክቷል ወይ በኦሮሚያ በርካታ ጎበናዎችን ፈጥረዋል እነዚህ ሰዎች በወላይታ እና ታዲዮስታንቱን ፈጥረዋል ስለዚህ እንደ በፊቱ ራሳቸው ሳይሆን ምዘምቱት አሁን ባንተ ውስጥ ባለ ሰው ነው ምዘምቱብ ማለት ነው ስለዚህ ፕሮክሲ ዎር ነው እዛው የፈጠሩ አንደኛ ዲቫይድ አረጉ ከፋፍለ ግዛን በሚመች መልኩ ያንተን ወንድም ባንተ ላይ የማስነሳት የሚያስችል ብቃት ገንብተዋል ሆኖም ግን እነሱም እየተንገዳገዱ ህልውናቸው አደጋ ላይ የወደቀበት ሁኔታ ነው ያለው ምንም ኮ ሌላ ነገር አያስፈልግም ኮ ጠቅላይ ሚኒስትሩ ኮ በአደባባይ ወጥቶ የህልውና ዘመቻ ብሎ ኮ እስከማወሽ ደርሷል ማለት ነው ስለዚህ የኢትዮጵያን ህልውና አደጋ ላይ የጣሉ የጥንታዊት ኢትዮጵያ መስራች የነበሩ የትግራይ አካባቢ ሰዎች ሆነው የተገኙበት ሁኔታ ነው ያለ ስለዚህ ለኔ በአብዛኛው ከስረዋል የኛ ሚና ምንድነው ካልከን በብዛት የባርነትና በቅኝ ገዥነት ቀንበር ስር አሁንም እየተገዛን ያለንበት ሁኔታ ነው ያለው Yes. አሁን በዚህ ትርክት ነው ብላችኋል እንግዲህ አብሲኒያ ፖለቲካ አካሄድ ካምፕ የሚራምደው አሳሰቡ የጻፈው ታሪኩ አጠቃላይ አሁን ያለው የፖለቲካ ነዋሪ ሁኔታውም ጭምር ትርክት ነው አጠቃላይ ኢትዮጵያን የማይወክል የጋራ ያለው ነው ብላችኋል በርግጥ ይሄ ሐሳብ ይሄ አመለካከት ያሳሰብ አሁን ያለው ኢትዮጵያ ፖለቲካ መሸከም ይችላል ወይ ያቅም አለው ወይ ምናልባት እዚህን ጊዜ አንተ እንዳልከው የውጭ ኃይሎች ተሳትፎ ነበር እርዳታ ነበር ድጋፍ ነበር እጅግ በጣም ሰፊ ህዝብ ያለበትን ሰፊ አካባቢውን ማስከበር ይችላል እንደዚህም ቀጣይነት ያለው ውጤት ባያመጡም ለጊዜው ውጤታማ ሆኗል ብለሃል አሁን ግን ይሄ አሳሰባቸው ውጤታማ ሊሆን ይችላል ወይ የዚች ሀገር ፖለቲካ ይሄን አሳሰብ ሊሸከም ይችላል ወይ በእኔ በኩል የመጨረሻው ድል ይሁንናይ ቀደም ያልከው ኢንተርቪው ላይ
እሱም እዛ ፓርቲኩላር ኢንተርቪው ላይ ብቻ ሳይሆን ከቅርብ ጊዜ ወዲህ በተለይም ከጦርነቱ አሁን ጋብ ብሎ አለ አይደል እና ጋብ ከመአለቱ ጥቂት ጊዜያት ወደዚህ እና ጋብ ካለ በኋላ ብዙ ጊዜ ማያቸው አስተያየቶች ምንድናቸው ከዛ አካባቢ ካሉ ፖለቲከኞች የስልጣን የአገዛዘ መንግስቱ ስልጣን ከሰሜኑ ተነጥቆ ወደ ደቡብ ይሄዳል ሰሜኑ ስልጣን ተቀምቷል አሁን ስልጣን ያለው ደቡብ ውጅ ነው እና ሳምሃው የዚን የአቢሲኒያን ኬሚስትሪ መልሰን ፈልገን አግኝተን ስልጣን መልሰን መቀማት አለብን የሚል እንትን አያሉ ማለት ወይ ስልጣን ተነጥቀናል የሚል ቁጭት ለበለው ሀዘን እንደዛ አይነት ነገር ነው የማይሆንና በጣም የሚገርመኝ ነገር ለረጅም አመታት ስልጣኑን እኛ አልያዝም ሲሉ ነው የቆዩት እነዚህ ሰዎች በጣም ለረጅም ጊዜ እንግዲህ በጣም እኔ በቃ አሁን ይሆን አመት ልጠቅስላችሁ ለረጅም ጊዜ ራሳቸውን ዲካፕል ሲያርጉ ነው የኖሩት ወይ ኖርማን የሚባል አንጻፍ ያለ ኔጎሼቲንግ ናሽናሊዝም የሚል መጽሐፍ አለው እና ምን ይላል ያንተ የሱ ያልሆነን ስቴት የሱ ለማድረግ ስትፈልግ ቢሎንግነስ እንዲሰማው ለማድረግ ምናምን እና እንዲገዛው ሰሞ ማኒፑሌት ለማድረግ ስትፈልግ የራስን አይደንቲቲ ከስቴቱ አይደንቲቲ ጋር ዲካፕል ነው የምታረገው ሀገረ መንግስቱን የመሰረትኩት እኔ ብለህ ነው የምታስበው ራን ማድረገው እኔ ሁሉም ነገር በእኔ አምሳሌ ተቀርጾ ብለህ ነው የምታስበው ከዛ ላልሆነለት ሰው ለመሸጥ ስትፈልግ ዲካፕል ታረጋለህ ይላልና እንደዛ ሲያደርጉ ሆነ ይኖሩት ለረጅም ጊዜ እንዴ እቺን ሀገር የመሰረታት ጎበን አይደለም እንዴ ምናምን ያልኩስ ይከራከሩን የነበሩ ሰዎች የኦሮሞ ጄኔራሎች የኦሮሞ ተዋጊዎች አይደሉም እንዴ ዘመናዊት ኢትዮጵያን ያቆሙት ምናምን ያሉ ሲከራከሩን የኖሩ ሰዎች ድንገት ብድግ ብሎ ስልጣን ከሰሜኑ ተቀምቷል የሚል ቁጭት ውስጥ ሲገቡ ስታይ ምን ያህል እንትን እንደነበሩ ነው ይሄ በቃ ምን ያህል ስል እንደነበሩ ማለት ምን ያህል ተንኮለኛ እንደነበሩ ነው የሚገባ ዲካፕል ሲያርጉ የነበረው ማንነታቸውን አንተ ማኒፑሌት አድርገህ እንድትገዛው ነው የነሱ ማንነት አሁን ሰደንሊ ስልጣን እነሱ ጂ እንደነበሩ እኮ ያመኑ ስልጣንኛ ጂ ነበር የሚለውን እንዳፋቸው አድርጎት ቢሆን ደስ ይለኝ ነበር እኔ መግቢያችንም ላይ ያልኩኝ ነበር እንደውም ማለት ስልጣን ተቀማው የሚል ሰሜንና ስልጣን ያለያዘ ደቡብ ነው ያለው አሁን ኢትዮጵያ ውስጥ ቤዚካሊ ስለዚህ ወደ ጥያቄ ልምጣ በዛው ስልጣኑ በአጸደ ስጋ በሚባለው ፊዚካሊ በሚታየው እንትን ካየው ፕራይሞርዲያሊ ምናምን ከሆነ ያየው ያለው ደቡብ እጅ ገብቶ ሊሆን ይችላል ግን የተቀየረ ናሬቲቭ አለ የተቀየረ ዲስኮርስ አለ የተቀየረ ትርክት አለ እኔ ማየው ነገር የለም እኔ የታየኝ ያለው ምንም ነገር የለም የሚቆመው ሀውልት ያንን ታሪክ መልሶ የሚያጸና ሀውልት ነው ሲቆም ማየው ያንን የሚገዳደር ነገር አላየውም ማለት የስቴቱ ኢሰንስ የስቴቱ ነፍስ ለመቀየር ሲሞከር አላየውም ስለዚህ ያ ባልሆነበት ሁኔታ ምን ያህል እኮ ስግብግብና ንፉግ እንደሆነ ነው የሚያሳየው ገና ፕራይሞርዲያሊ ገና ለገና ደቡብ የሆነ ሰው ያዘው ብሎ በዚህ ደረጃ ከተንገበገቡ ማለት የስቴቱ ኢሰንስ የስቴቱ ነፍስ የስቴቱ ናሬሽን የስቴቱ ትርክት ሳይቀየር በዚህ ደረጃ ከተንገበገቡ ነገ የኔም ታሪክ የስቴቱ ታሪክ ይሁን ብሎ ደቡብ በትክክለኛ ማንነቱ ቢነሳ ምን ሊሆኑ ነው ማለት ነው በጣም ኤኒዌይስ ይሄን በዚህ አጋጣሚ ልበለው ብዬ ነው ሰፊው ደቡብ የአቢሲኒያ ፖለቲካ መሸከም ይችላል ወይ አይችልም አሁን በፊት ስቴት በጣም ፓወርፉል የሆነው አሁን እንደሁን ሶሻል ሚዲያ ኢቭን ብሮድካስት ሚዲያ ራሱ በሰፊው ስላልነበር ነው ትልቁ የስቴት ፓወር ባይ ዘ ዌይ ፕሮፖጋንዳ ነበር በሚፈልገው መልኩ የትምርት ካሪኩለም ቀርጾ የሚፈልገውን ትምርት የሚፈልገውን ቋንቋ ምናምን ብቻ እንድትጋት ያረጋል ከዛ ልክ እንደ ፋብሪካ ሳሙና በሚፈልገው መልኩ በሚፈልገው መጠን ቀርጾ ያወጣል አሁን አፓረንትሊ ያን ማድረግ አይቻልም ጊዜው ራሱ አይፈቅድም አሁን ምክንያቱም ሶሻል ሚዲያ የሚባል ነገር አለ ሚዲያ አራተኛው መንግስት ነው እናም በሚባልበት ጊዜ በተለይ ፕሪንት ሚዲያ ማለት ነው ፕሪንት ሚዲያ የአንድን ስቴት በር እንደመክፈትና እንደመዝጋት ነው የአንድ ፕሪንት ሚዲያ ኤዲተር መሆን የሚባልበት ጊዜ ነበር ወደ 100 አመት ወደ ኋላ ስቴት ማለት ነው
ኤዲተር መሆን ያንድ ጋዜጣ ያንድን ግዛተ መንግስት በር እንደመከፈትና በር ላይ እንደመቆም ነው ነበር የሚባለው። አሁን እንደዛ አይነት ጊዜ ላይ አይደለም ያለነው። ማንንም ሰው የመሰለው ነገር መጻፍ የሚችልበትና ለብዙዎች እንደርስ ማድረግ የሚችልበት ጊዜ ላይ ነው ያለው። ስለዚህ ይሄንን ያረጃ ያፈጃ አስተሳሰብ እንትን መቀጠቻል ቢአላስብም ሰምሃው ግን ደሞ እየቀጠለ ነው። እሱ ባላቸው አይነት ሰዎች half assimilated በሆኑ ሰዎች ምክንያት እየቀጠለ ነው። ግን ይሄ ራሱ ስላላረካቸው ነው እነሱ sultans ወጣምናም ብለው እንትን የሚሉት። ሰፊው ደቡብ ግን ምን ማድረግ አለበት? አድርጎት ቢሆን ደስ ይለኛል። ማለት sultans ሰፊው ደቡብ እጅ ገብቶ ቢሆን honestly ደስ ይለኛል። ምክንያቱም majority ነው የሚገባው ነው እየጠየቀ ያለው እንጂ የማይገባውም አይደለም ሲጀምር ማለት ነው። አድርጎት ቢሆን ደስ ይለኛል። ግን ሰፊው ደቡብ ስልጣን ከያዘ ወይም ሰፊው ደቡብ ማድረግ የሚችልበት አቅም የማድረግ አቅም ካካበተና ካለው ለጊዜው አለው ሚሊዮን አሲው ማድረግና ሰፊው ደቡብ አለ በያሲው ማድረጊ እና መንገድ ጠፍቶባቸው ነው ሚሊዮን አሲው ማድረጊ አስተያየቶች ሰጥቼ ልጨርስ ማድረግ አለባቸው ብዬ ማስበው ማለት ነው። አንደኛው የፐብሊኩን ናሬሽን ይሄ ለፐብሊኩ የሚቀርበው ናሬቲቭ ኮምፕሊትሊ መቀየር አለባቸው። የወላይታ ታሪክ፣ የዳሞት ታሪክ፣ የኩሽ ታሪክ፣ የኦሮሞ ታሪክ፣ የገዳ ታሪክ፣ የከፋ ታሪክ፣ የሁሉም ታሪክ፣ የሐረር ሱልጣኔት ታሪክ፣ የሸዋ ሱልጣኔት ታሪክ፣ የአዳ ሱልጣኔት ታሪክ፣ የሁሉም ታሪክ እኩል ሆኖ በሃይራርኪ ሳይሆን በጎንዮሽ እኩል ሆኖ የስቴቱ ታሪክ ሆኖ መምጣት መቻል አለበት። አንድ በግድ የተጫነ ታሪክ ተሽቀንጥሮ መውደቅ አለበት። አትሊስት ስቴቱ የራሴ ታሪክ ነው ብሎ እንትን ማለት የለበትም። አሁን እኮ ባልተጋበዙበት ድግስ ላይ ድጋሹ ነኝ እያሉ ነው ያሉት። አሁን ራን ያርጉ ያሉት ሰዎች ስቴቱ ማለት በአምሳላቸው በመልካቸው በቅርጻቸው የሰሩት ስቴት አለ፣ ሰሪዎቹ አሉ። አሁን አንተ እንዳልከው ወጥተው ግዛተ መንግስቱን የፈጠረው እኛ ነን እያሉ እነሱም ኦፊሻሊ የሚናገሩበት ጊዜ ላይ ደርሰዋል። ደሞ ኢንፋክት አሁን ያለችዋን በእነሱ አምሳል ነው ቀርጾ የሰሩት። ወጥተ ኦሮሞ ኮ ለሀገረ መንግስቱ ያበረከተው አስተዋጽኦ ቀላል አይደለም፣ ወላይታ ኮ ለሀገረ መንግስቱ ያበረከተው አስተዋጽኦ ቀላል አይደለም እና ማለት ባልተጋበዝክበት ድግስ ላይ ደጋሹ ነኝ ነኝ እንደማለት ነው ተገኝተ። እንደውም ደጋሹ ነኝ ነኝ ብሎ እንትን እንደማለት አድርጌ ነው ወስደውና ይሄ ከዚህ ወጥቶ ሁሉም ምንኮራበት ታሪክ አለን፣ ሁሉም የሚኮራበት ታሪክ አለ፣ ሁሉም የሚኮራበት ታሪክ ወደፊት ማውጣት አለባቸው። ሁለተኛ እና ዋናው ነገር የስቴቱን ስትራክቸር መቀየር አለባቸው። ቀድም እንዳልኩ ነው ፍታ ነገስት የተጻፈው እነዚህ ሚዞች ያሉት አፈታሪኮች ያሉት የስቴቱን አንድ አይነት ቅርጽ ለመስጠት ነው፣ የስቴቱን ስትራክቸር በሚፈልጉት መንገድ ለማስቀመጥ ነው። ስለዚህ ይሄ ለሰሜኑ በሚመች መልኩ የተቀመጠ ስቴት ስትራክቸር መቀየር አለበት ብዬ አስባለሁ፣ ለሁላችንም በሚመች ሁኔታ ማለት ነው። ይሄንን ለመቀየር የምታደርጋቸው ነገሮች አሉ። ለምሳሌ የቋንቋ ፖሊሲ አንዱ ነው። ቋንቋ አንዱ ቱል ነው። ሁለተኛ ለምሳሌ በመንግስት ጉልበት ለዚህም አውሮፓውያንም ተጨምሮበት ነው አይደለ አይደንቲቲያቸውን እንዲያጡ የተደረጉት ሰፊው ደቡብ ላይ። ስለዚህ አይደንቲቲያቸውን መልሰው እንዲያገኙት በስቴት የታገዘ በግዛተ መንግስቱ የታገዘ በመንግስት የታገዘ እንትን ፕላትፎርም መፍጠር አለብን። ለምሳሌ ወላይታ ክልልነት ጥያቄ አለ አይደል? የወላይታን ክልልነት ጥያቄ መመለስ ማለት ወላይታ ማንነቱን በደንብ አይደንቲቲውን በደንብ ቆፍሮ እንዲያወጣ እንዲያንሰራፋ እድል የምትሰጥበት አንዱ መሳሪያ ነው። ምክንያቱም ስቴት ሲኖረው ነው እነዚህ ነገሮች ባህል መጠበቅ፣ ቋንቋ መጠበቅ፣ ማሳደግ ምናምን የምትችለው የራስህ ስቴት ሲኖረህ ነው። ስቴቱ ነው አቱሉ ያንን ማድረጊያ። ስለዚህ እነዚህን ነው ማድረግ መቻል ያለበት። የምናየው ግን በተቃራኒ ነው፣ የሚያሳዝን ማለት ነው። ግን መደረግ ያለበት እንደዚህ አይነት የስቴቱን ስትራክቸር የሚቀይር ነገር ነው መደረግ ያለበት። የመጨረሻ ነገር ልበልህ እዚሁ የስቴት ስትራክቸር መቀየር ላይ ማለት ነው። አሁን ሰሞኑን ብዙ ጫጫታ ያስነሳል። ከቅርብ ጊዜ በኋላ ለማየት ያብቃ። የአዲስ አበባ ዙሪያ የፍንፍኔ ልዩ እንትን የሚባሉት በአንድ እንትን ውስጥ እንደ አንድ ከተማ ሆነው በአንድ ከንቲባ ስር እንዲተዳደሩ እንትን ኦልሬዲ ጸድቋል፣ ምናምን ስራ ላይ ተገብቷል። በስፋት ካየው ከአዲስ አበባ ይበልጣል ስፋቱ ማለት ነው። አርባን ፖለቲክስ ለአሁን ለሞደርን ፖለቲክስ እንደ እንትን ነው፣ እንደ አንከር ነው። ዋናው እንትን ሞተር እንደ ሞተር ነው የሚያንቀሳቅሰው አርባኑ። ጎጃም መርጦ ለማርያም ያለ ወይም ጎንደር ምናምን አካባቢ ያለ እንትን አይደለም እያንቀሳቀሰው ያለው። አሁን ምን ልሆንም ፖለቲካ አርባን ውስጥ ከተማ ውስጥ ቁጭ ብሎ ትምህርት ቀምሶ ምናምን ገንዘብም ይዞ ምናምን ያለው ኃይል ነው የሚያንቀሳቅሰው። የኢትዮጵያ ከተሞች ደግሞ አሁን ያሉት ከተሞች አዲስ አበባን ጨምሮ አሳብ ትሄድ
يتم وانو أنا مبالغ فيها كل اللي أنتوا تشوفوا مسكتهم وتشوفوا بتيد غاريسن تاونس نميلوا أشون ماركة كهستوريا نوتش ما أدري غاريسن تاونس ميلوا أشون لم تدنو يعني أنا كابي لماس جبر كيدو ولا يتوسنا مسار يعني جبر يعني ملي كتادر زايكارنا زاو مستون من أمثال من آمن دمو أيكلا كرو من دمتها كذا انتنيلال من آمن كذا يعني نن كتمهنو انتنيلال ما نيم مسار تر بوت تدروش يتم سرته كتمانو لزانو بايزي سفر من ميكال من التكامو سفر ما سفره كميلوني متو وتدورش سفره ببوثا مالتو سلازي بيزيكالي كتموچو يا ابيزنيا منلون ماننتو ميانصباركوت يتم بتيد مالتو اهون اندزي اينه تلك كتما كاديس ابا ميبلط كتما اديس ابا زوريا مغنبات مثلا عندو يا ستيت ستراكشر متلوطبت منغرو لازم اندزي اينه نغر بيي بوثو مدرج عليهبت بياسبالو اندزي اينه نغروش بمادرج እንዶ የተባለውን ያሟረቱትን እውነት ያደርጉት ጥሩ ነው በዚህ ልጨርስ ጥሩ ሞተ ለሞዳን ተልመለስና ከዚህ ጋር በተያዘ ምን አዲስ ሐሳብ አለ እንግዲህ የአብሲኒያ ማንነት እቺ ነገር ሊያስቀጥል ይችላል ወይ የምለው አገር ለመቀጠል የጋራ የሆነ በታሪክ ላይ መስማማት ያስፈልጋል በያስባለው በባንዲራ ላይ ለምሳሌ በሰንደቅ ዓላማ መግባባት ያስፈልጋል የኛም ብለን የምናምነው መሆን መቻል አለበት منلك يا ولايتان حزب 46 مليون امينيشن تشكمو متو يا شكمهن باندرا يا راسي نو بيي لقتل አልችልም ስለዚህ ብሔራዊ መግባባት ያስፈልገናል ጀግኖቻችን ላይ ለምሳሌ መግባባት ያስፈልገናል ለምሳሌ ኢትዮጵያ እንደ ጀብደኛ አርጋ የቅድም ያልነው የኢትዮጵያ ታሪክ እንደ ትልቅ ገድል እንደፈጸሙ ሰዎች አድርገው የሚያስቡት ለምሳሌ ባልቻ አባ ነፍሶ አባ ጂፋር من اللي كراسو ان فتاوراري جبايو لو لا تاوراريوش ناتشو ان جنرال الولا اباناغا انغدي ذا بيست افريكان جنرال نو ميبالو وراريوش ناتشو سو يا الولا انجغننت يا الولا كابينا كسو غا ود ولايتا يزمتو سوتش لا دنكو يچلالو لكوربت لنيا غن غداي نو لنكوربت انچلم بمنلك فصمو لنكورا انچلم مكناتوم غداي نو چافچفون الله سلازي ايهنن قوسل ሳናክም ወደዛ መሄድ አንችልም የጋራ የሆነ ግሎሪፋይ የምናረጋው ፓስት ፕሮፐርሊ ሪዲፋይን መደረግ አለበት የጀግኖች ሀገር ያድዋን ጦር ያድዋን ጦርነት ለምሳሌ ነው ሰደ ያድዋን ጦርነት ህዝብ ሁሉ ይስማማል ወይ አድዋ እኮ ባትል ነው አይደል አውደውጊያ ነው አይደል አውደውጊያ ነው ከአድዋ በፊት እኮ መጠለን የኢትዮጵያ ሰራዊት እኮ አሸንፏል ለምን ያድዋ ብቻ ጎላ ይላል ጥያቄ አለ ባትል ነው አድዋ ስለሆነ ባትል ፊልድ ስለሆነ ከዛ ባትል በኋላ ሌላ ፋይት ስላል ተካሄደ የመጨረሻ ባትል እንደ ጦርነት there was no war called አድዋ war አድዋ በግልጽ ባትል ፊልድ ነው ያምባላገውን ጦርነት ለምሳሌ ብትወስድ የራስ አሉላ ሰራዊት የጣሊያንን ሰራዊት አፈርድም ያበላበት ነው ለምን እንደው ልክ እንደ አድዋ አምባላገን ማና ከብሮ ለአምባላገ ምን ልክ ስላል ደረሰ ኦኬ እና በአድዋ ባትል ግዜ ምንልክ ወደዛ አካባቢ ስለደረሰ ሪሊ ያድዋ ባትል ኢትዮጵያ ነጻ አውጥቷል ወይ መጀመሪያ ይሄ ባይሆን አሁን ደግሞ ሰፍ ደግሞ አይቆ እመጣላለሁ ስለዚህ ሂስቶሪካል ናሬሽን ላይ ጀግኖች ላይ ሰንደቅ ዓላማ ላይ ብሔራዊ መዝሙር ላይ መሰረታዊ የሚባሉ ህገ መንግስቱ ላይ መግባባት ያስፈልገናል ሰፊው ደግሞ ከዚህ ውጪ ነው በግልጽ አሁን ራሱን ወደ ኋላ እንደፈትሽ ነው የሚጠይቀው ወጭነን ከዚህ የኢትዮጵያ ታሪክ እኮ ባይቷይ ተብሎ የተጻፈው አካባቢ ተክላላ ወደ ሰሜን እኮ ነው ያኔ በደቡብ አካባቢ ሰዋል ነበርም ወይ ብሎ የሚጠይቅ ሰው ያስፈልጋል ሶ በፍጹም መሸከም የማይችል ባዕድ ማንነት በእኛ ላይ የጫነ ነው ሌላው ያስቀድም ያነሳው የኮንተንዲንግ ፓወር ነው እንግዲህ ለዘመናት የትግራይና የአማራ ኃይሎች ናቸው አቢሲኒያን ኮንተንዲንግ ፓወር ነው እየተፈራረቁ የገዙት ነው የሚባለው እነሱ አሁን ጭንቀታቸው ይሄ የኦሮሞ ሶስተኛ ኮንተንዲንግ ፓወር ሆኖ መጥቷል ወይንም ደቡቡ ሶስተኛ ኮንተንዲንግ ፓወር ሆኖ መጥቷል ፓወር ከእጃችን ወጥቷል ነው ፓወር ከእጁ ወጣ እንበል ለወለጋ ምን መጣ ለወላይታ ምን መጣ በግልጽ መሬት ላይ ቁጭ ብለን እንነጋገር እኮ ነው ይያልን ያለ ነው ምን ተገኘ ለኛ ايه ያልሆነበት ምክንያት ምንድነው እኔ እኮ ጠቅላይ ሚኒስትሩና ካቢኔያቸው ሚዘወራው በደቡቡ ፖለቲከኛ አይደለም አይደለም ነገር ግን የዛ ወንበር እና የዛ ፖለቲካል አይዲዮሎጂ የተጠመቀው
تكلم نسترو ساتون أمره يتتمكوت بزمانو بوليتيكا كيسنا بزمانو بوليتيكا كيسنا يعني ساباتاچو يا بوليتيكا نساباتاچو يزمن ساونو سلازي منم سيادرغو يزمنون استساسب بريمورديالي وينم باكال يا دبوب يا سفيو دبوب اكال هونو قربان غن يقربوت بزمن سلوهنه منم لدبوبو يمتا يتليي نغير يلم سو እሳቸው ግን አሁን ሰሜኖቹ ያሰሩ ያሉበት ሴራ ይገባቻል በያስባለው ያው በጣም ኢንተሊጀንት ስለሆኑ ይነቁታል በያስባለው መፍቴው ምንድነው የሚለው ራሳቸው ያስባሉ የሚል ግምት አለኝ እንደማያዋጣ እነዚህ ሰዎች ያን ሁሉ ኢቨን ያን ሁሉ ቅራኔ ይዞ አሁን ቀድም የጠቀስከው ሰውዬ የሚያወሩበት አውድ ብታየው ፓወር ከጃችን ወጥቷል አብሲኒያውያን ተመልሰን ፓወር መቆጣጣር አለብን የሚል behind the curtain yalle malikt yallon izaw no iran iyaregu yallut selezi ihenin project officially be media jemrawal malatno gena irqu sahalq jemrawutal selezi mamtataacho selamayker kahununu ye safiu debubu political elite mazegajet mechal allebet qedim kushkush yallen yenebernaw abzañaw sow ihe ye amara na tigrayin yagellele argo indaywost ye amara na ye tigray hizb rasun kushawi hono primordial ኮሻዊ ሆኖ psychologically ግን ሰማዊ እንዲሆን የተደረገ እንደ የጠፋ በግ አርገ ነው ሞዝደው ከኩሽ የጠፋ በግ ነው ስለዚህ ይሄንን حزب ወደ በታሪክም በማንነትም primordialም ከመመሳሰለው ከጥቁር حزب ጋር የማዋሄድ ስራ በተለይ የሰፊው ደቡብ ፖለቲካ ነው ይሄንን መስራት ያለበት ኦሬዲ የሰሜኑ በሰለሞናዊነት ስለጠመቀው ቶሎ አይወጣም ስለዚህ ይሄኛው እኛ እነሱን ከማግለልና ኩሻዊን አይደላችሁም ብለን ከማግለል ይልቅ የጠፋችሁ በጎች ናችሁ ብለን ፍለጋ መሄዱን ላይ ያለብን ይመስለኛል አይ ቲንክ ጥያቄን ካገኘው ይሄ ያስተላልፍከው ለራሳቸው ሆኖ ምናልባት የነሱ አመለካከቱ አሳሰቡ በዚህ ዘመን ደፍሰፊው ደቡ መሸከም አይችልም ከሆነና የራሱ የሆነ አውንታዊም አሉታዊ ገጾችም ካሉት በተለይ አሉታዊ ገጾች ካሉት ምንድነው ሰፊው ደቡ ማድረግ ያለበት እንዳልኩ ነው ሰፊው ደቡ ታሪኩን ሪቫይዝ ማድረግ መቻል አለበት ሪቪው ማድረግ መቻል አለበት ቀደም እኮ ብያለሁ የኢትዮጵያ ታሪክ አብዛኛው ሰሜን ላይ ከንግስተ ሳባ ከሚባለው ሚት አንስቶ እስከ ደርግ ድረስ ጅዋጅዌ መጫወተው ጎንደር ላሊበላ አክሱም ምናምን እዚች አካባቢ ነው የሚጫወተው ስለዚህ ይሄ አካባቢ ሰፊ መሆኑን አውቆ really do we have common glorious past below ራሱ ሪቪው ማድረግ መቻል አለበት አለ ደሞ ቢፈልግ አለ አለ ስለዚህ እነሱ የተሳካላቸው ፓርት ምንድነው ዲቫይደንድ ሩል ነው ያደረጉት ለምሳሌ ኦሮሞን ከወላይታ የነጠሉበትን አካሄድ ብታይ የ ዌስተርን ኩሽትክ ላንጉጅ ስፒከር የነበረውን የወላይታን የጋሞን የካፋን ህዝብ በሞደርን ኢትዮጵያ ምንድነው ብሎ ያጻፉት ኦሞቲክ ብሎ አዲስም አዲስያሜ ምድር ላይ ያልነበረ እዛ አካባቢም ላይ ያልነበረ የሳሙና ስም አምጥተው ሰጡት ከዛ በዛ ስም እንድጠራ አደረጉት ሶ ኩሻዊ የሚባለውን ማንነት ሰለሞናዊ የሚባለውን አስተሳሰብ በህዝብ ላይ ለመጫን ኩሻዊነትን እያጠፉ ነው የመጡት ቀስ በቀስ በግዜ እስላይስ ያረጉ ያረጉ እየከፋፈሉ ነው የመጡት ስለዚህ ይሄንን ሴራቸውን ቀድመን ተረርተን ራሳችን ሪኦርጋናይዝ ማድረግ መቻል አለብን አስቀድመን በኋላ ሰርገኛ መጣ በርበሬ ቀንጥሱ እንዳይሆን ይሄ ነገር ከመጣ ከባድ አደጋ ይዞብን ስለሚመጣ እስካሁን የተበደልነው በደን የመቶ 28 አመታት ለምሳሌ ለወላይታ ኬስ የቅኝ ግዛት ታሪክ ከዛ ሳናገግም ሳንታከም ጭራሽ ሌላ አዲስ ጭቆና ሊመጣ እንደምችል አስቀድመን አውቀን ኦሮሞ በብሔር አሁን ሰፊው ደቡብ ብለን የገለጽነው ጂኦግራፊካንም ስለዚህ በብሔር ከተራን ኦሮሞ ወላይታ ሲዳማ ሌሎችም አጋውም ጭምር ራሳችን ሪኦርጋናይዝ ማድረግ መቻል አለብን ማለት ነው ከዛ በኋላ በእኩልነትና በፍትሃዊነት ላይ የተመሰረተች የጋራ ሀገር ከኖረች ትሮነራለች ካልኖረች ተለያይተን እንደ እነሱ እንደምሉት ለየብቻችን ኢንዲፔንደንት ስቴት ሆነን በሰላማዊ ሁኔታ መኖር የምንችልበት ባርጋይኒንግ ፓወር ካኑኑ ጀምሮ መገንባት ካልቻልን ቀጣዩ ግዜ ትልቅ ፈተና የተደቀነበት ነው የሚመስለኝ
የተከበራችሁ ተመልካቾቻችን የዛሬው አዲስ አጀንዳ ዝግጅታችን ይህን ይመስላል። ዝግጅታችንን እስከ ፍጻሜው ስለተከታተላችሁ ከልብ እናመሰግናለን። ለሁላችሁም ሰላም ይሁን።